ይህ ሰው ፈረንሳውያን ሀገሩን ቅኝ ግዛት አልገዙም። የዚህ ሰው ቅድመ አያትና ቤተሰቦች በእንግሊዝ አልተገዙም። የዚህ ሰው ሀገር ጣሊያን አልበዘበዛትም። ይህ ሰው እንደ ሰው ቀና ብሎ ከመሄዱ ያለፈ የጥቁር ሕዝብን በሙሉ የሚያኮራ ታሪክ የሰራ ሕዝብ ልጅ ነው። ይህ ሰው ጥቁር ነው። ይህ ሰው ከአፍሪካ ነው። ይህ ሰው ከኢትዮጵያ ነው። ይህ ሰው የተመሰከረለትና የተሳካለት ባለሙያ ነው። ይህ ሰው በአሁኑ ሰዓት ዓለም እያስጨነቃት ያለውን በሽታ እየተከላከለ ያለ ነፃ የወጣ ጥቁር ሰው ነው። ይህ ሰው ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ ነው። ዓለም በቀን እብደት ውስጥ በሆነችበት በዚህ በ21ኛው ክፍለ ዘመን የተቋማት መሪዎች በመሪዎቻቸው በባለሀብቶችና በቡድኖች ቁጥጥር ስር ይወድቃሉ። ገንዘብ የሰጡት ተቋሙን የገዙት ይመስላችኋል? ዶክተር ቴዎድሮስ አድሃኖም የዓለም የጤና ድርጅት ዋና ዳይሬክተር ከመሆናቸው በፊት የተሳካላቸው ሰው ነበሩ። በእናት ሀገሩ ኢትዮጵያ በተለያዩ ኃላፊነቶች አገልግሎ አገልግሎቱም የተሳካለት ሆኖ ምስክርነት ተሰጥቶታል። የጤና ጥበቃ ሚኒስትር ሆኖ ሲሰራም ኤችአይቪ ኤድስን በመከላከል በኩል ጥሩ ውጤት አስመዝግቧል። ቴዎድሮስ ገና ልጅ እያለ ታናሽ ወንድሙን በወባ በሽታ አጥቷል። ለዚህም ነው በልጅነቱ ታናሽ ወንድሙን ያሳጣውን በሽታ ለመከላከል የጤና ዘርፍን መርጦ ሊያድግበትና ሊያገለግልበት የተማረው። በጤና ጥበቃ ሚኒስቴር እየሰራ በነበረበት ጊዜ ሚኒስቴር መስሪያ ቤቱ በወባ በአገሪቱን በአጥፋት ተመስክሮለታል። በተለያዩ ጊዜ የተነሳውን የኮሌራ ወረርሽኝ ከነ ክፍተቱም ቢሆን ስም በመስጠትና ኢንቨስትመንትና ቱሪዝም በማይጎዳ መልኩ መንግስትና አገሪቱ በራሱ አቅም እንድትከላከለው ከፍተኛ ሚና ተጫውቷል። በውጭ ጉዳይ ሚኒስቴር ሚኒስትር በመሆን ውጤታማ ስራ ሰርቷል። በዚህ የሚኒስትርነት ዘመኑ ለብዙዎቹ ቅርብ የሆነ ስሜት በሚፈጥር መልኩ ተንቀሳቅሷል። በኒውዮርክ ከተማም ጊታር ይዞ እና አንግቶ ለደጋፊዎቹና ለኢትዮጵያውያን ተጫውቷል። ዓለም ለጤና ያስፈልገኛም ብላ ላቆመችውና ለገነባቸው አንድ ድርጅት ተወዳድሮና አሸንፎ የዓለም የጤና ድርጅት ዋና ዳይሬክተር ሆኖ የተሾመው ከዓመታት በፊት ነው። ባለፉት 2 ወራት ግን ይህ ሰው የዓለም ጆሮና ልብና አይን ነው። የዓለም 5ቱ የስሜት ህዋሳት በዚህ በዶክተር ቴዎድሮስ እና በሚመራው ድርጅት ላይ የሰፈሩ ናቸው። ዓለምን ያመሰቃቀለው የኮሮና ቫይረስ ወረርሽኝ ተከትሎ ቴዎድሮስ በርካታ ትችቶች እየቀረበባቸው ነው። ዋናው ትችት የሚሰነዘረው ደግሞ በቫይረሱ ጉልበቷ የራደው ልቧ የፈሰሰው አሜሪካ መሪ ከሆኑት ዶናልድ ትራምፕ እና የእሳቸው የደለበ ፓርቲ ሪፐብሊካን አባላት ላይ ነው። ወግ አጥባቂዎችና ተመጻዳቂዎች ሪፐብሊካን አባላትና ደጋፊዎች በአመራር ዘመናቸው አሜሪካ ሀገራቸው ውርደት ገጥሟታል። በታሪክ ለመጀመሪያ ጊዜ አሜሪካ ዜጎቿን መጠበቅ ያልቻለች ኮስማና የአፍሪካ ሀገር መስላት እየታየች ነው። ለዚህ ህመማቸው ነው ዶክተር ቴዎድሮስ አድሃኖምና የሚመሩት ተቋማት ላይ ዘመቻ የከፈቱት። ባህሪያቸው ሁሉንም ማቃለልና ማጣላል የለመዱት ትራምፕ ከዶክተር ቴዎድሮስም ሆነ ከዓለም የጤና ድርጅት የቀረበላቸው ማስጠንቀቂያ በጊዜው አልተቀበሉም ነበር። ይባስ ብሎ ከሲአይኤና ከአማካሪዎቻቸው ይህ በሽታ አሜሪካን ያጠቃታል እያሉ ቢወተውቷቸውም አልሰማም፣ አሻፈረኝ ብለው ነበር በዛን ወቅት። ትራምፕና ግብረ አበሮቻቸው ግን ዶክተር ቴዎድሮስ አድሃኖም ሲፈልጉ የኮሚኒዝም ደጋፊ ናቸው በሚል ደግሞም ሲያሻቸው የቻይና ደጋፊ ስለሆኑም የቫይረሱን አደገኛነት አልነገሩን በሚል እየወነጀሏቸው ነው። በሌላ በኩል ዶክተር ቴዎድሮስ አድሃኖም በትውልድ አገራቸው የህወሓት አባል በመሆናቸው በበርካታ ዲያስፖራዎች ዘንድ እየተነቀፉና እየተተቹ ነው። ይህ ሁሉ ግን በእሳቸው ላይ የሚያሳድረው ተጽዕኖ እስካሁን በግልጽ አልታየም። እንዲያውም ቀረበባቸው ከተባሉት ትችቶች ውስጥ የእሳቸውን እውነትና ጥንካሬ የሚደብቅ አንዳች አልተገኘም። ዶናልድ ትራምፕ የፈሩት የኮሚኒዝም የበላይነትና ሶሻሊዝም እንዲሁም አሸናፊነቱ አይኑን አፍጥጦ እየመጣ ይመስላል። ለዚህም ማሳያው የኮሮና ቫይረስን በመከላከል ረገድ የሪዮቱ ተከታይ የሆኑ ሀገራት የተሻለ ውጤት ማሳየታቸው ነው። ውጤቱ ደግሞ በሀገራቱ ሁለንተናዊ ሁኔታ ላይ ነገ የሚመነዘር አዲስ ሀብት ሊሆን ይችላል። ዶክተር ቴዎድሮስ በዓለም ላይና በድርጅታቸው እንዲሁም ደግሞ በአፍሪካ ላይ የቀረቡትን ትችቶች ባለፈ አዳዲስ አሳስቦችን መቃወም ጀምረዋል። ተቃውሟቸውና ትችታቸው እንደ ግለሰብና እንደ ተቋም መሪ ማሰማት የጀመሩት የፈረንሳይ ሐኪሞች ለኮቪድ-19 ሕክምና ክትባት በአፍሪካውያን ላይ ይሞከር ማለታቸውን ተከትሎ ነው። ታዲያ ቅኝ ግዛት ያልተገዛች ሀገር ልጅ የሆኑት ዶክተር ቴዎድሮስ ሙሉ በሙሉ በልበ ሙሉነት ይህ የኮሎኒያሊዝም አብሾ ነው፣ አፍሪካ ቤተ ሙከራ አይደለችም በማለት ተቃወሙት። በርካቶች ያልተረዱት ነገር ግን አንድ አለ። ዶክተር ቴዎድሮስ ይህን ያሉት ኢትዮጵያዊ ስለሆኑ ብቻ አይደለም።
አፍሪካዊ ስለሆኑ ብቻም አይደለም በነጮች የሚደጉም ተቋም ኃላፊ ሆኖ ይህንን የተቃወሙት በራሱ የሚተማመን የነጻነት ነጸብራቅ ምልክት የሆነች ሀገር ተወላጅ ብቁ ሰው በመሆናቸውም ጭምር ነው። ዋና ዳይሬክተሩ በኮሮና ቫይረስ ዙሪያ መግለጫ በሚሰጡበት ወቅት ከፈረንሳይ ዶክተሮች አስተያየት ጋር ተያይዞም ለተነሳላቸው ጥያቄም ከቅኝ ገዥነት አሳስብ የመጣ ነው ሲሉም ድርጊቱን በግልጽ ቆንነዋል። ዶክተር ቴዎድሮስ አፍሪካ ለማንኛውም ክትባት የመፈተሻ ቦታ አትሆንም ልትሆንም አትችልም ካሉ በኋላም ከዛ ባለፈም በ21ኛው መቶ ክፍለ ዘመን ይህ ከሳይንስ ሊቃውንት መስማት ያሳፍራል፣ መግለጫውም በአጽንኦት እናወግዛለን፣ ይህ የአፍሪካ ምድር እንደማይፈጸም ዋስትና እንሰጣለን ሲሉም አጽንኦት ሰጥተው ተናግረዋል። ይህም ውግዘት ተከትሎ ነው ፈረንሳይ ሐኪሞችም ይቅርታ የጠየቁት ነው የተባለው። ዶክተር ቴዎድሮስ ምንም ጥቅም የሌለው ነው የተባለለትን የዓለም ጤና ድርጅት ወደ ተጽዕኖ ፈጣሪ ድርጅት ቀይረዋል። በበጀት ጥረት የተሽመደመደውን ይህን ድርጅት በቂ ገንዘብ እንዲኖረው አድርገዋል። ከዚህ ባለፈ በኢቦላ በመካከለኛው አፍሪካ ከፍተኛ ስራ ሰርተዋል ነው የሚባሉት። በየመን፣ በሶሪያ፣ በፍልስጤምና በሌሎች ጭቁንና ምዕራባውያን የጦርነት አውድማ በሆኑ አገራትም ተዘዋውረው ድጋፍ እንዲደረግ ቀስቅሰዋል። ዶክተር ቴዎድሮስ ኮቪድ-19 ከታወቀበት ጊዜ ጀምሮ ለዓለም ሕዝብና መሪዎች ስለ በሽታው አስከፊነት ለማሳወቅና ለማስጠንቀቅ ተግተዋል። አንዳንድ አገራትና መሪዎቻቸው ግን ጆሮ ዳባ ልበስ ብለው ነው የሰነበቱት። ለምሳሌ ዶናልድ ትራምፕን ብንወስድ በቫይረሱ ላይ ይሳለቁ ነበር። ሲያሻቸው ቀለል አድርገው እንደ ጉንፋን ነው ይሉ ነበር። ደግሞም ሲፈልጉ እንደዚህ አይነት በሽታ የለም በማለት ዓለምን ያዘናጉ ነበር። ትንሽ ቆይቶ ደግሞ በሙቀት የሚጠፋ በሽታ ነው እያሉም ይዘላብዱም ነበር። ከዚህ በላይ በአሜሪካ የወጋ አጥባቂ ሪፐብሊካን ፓርቲ ደጋፊዎች ፕሬዚዳንት ዶናልድ ትራምፕን ሁለተኛ የመመረጥ እድል ለማጥፋት የተደረገ የዲሞክራቶች ሴራ ነው እያሉም ሲሞግቱ ሰምተዋል። እነ ትራምፕ ፎክስ ኒውስ እና ዋል ስትሬት ጆርናል የመሳሰሉት የወግ አጥባቂዎቹ ሚዲያዎችና በዶክተር ቴዎድሮስ አዳኖም ላይ ከፍተኛ የስም ማጥፋት ዘመቻ ከከፈቱ ቀናት ተቆጥረዋል። ቻይናን ይደግፋል፣ በአጠቃላይ የቫይረሱ ፍጥነትና አይነት አልነገረንም፣ ደብቆናልና ከቻይና ጋር ተመሳጥሯል የመሳሰሉት ምክንያቶችን እያነሱ በመወንጀል ላይ ናቸው። ነገር ግን ቧልትና ፕሮፓጋንዳ የሚያስተዳድሯት ዓለም አሁን ጭንቅ ላይ ነች። ስራና ልፋት የሚፈልገው አጣብቂኝ መዘዙ ብዙና ገዳይ በሽታ ወጥሮ ይዟታል። ይህ የተለመደ የአሜሪካ ፕሮፓጋንዳ ግን ለመክሸፍ ጫፍ ላይ ያለ ይመስላል። ሀገራቸው ዜጎቻቸውን፣ ህዝባቸውን፣ ሌላያልነታቸውን፣ የሁሉንም የበላይነታቸውን፣ ደጋፊና ነቃፊነታቸውን፣ ገዳይና አስገዳይነታቸውን እየተነጠቁ ያሉት አሜሪካውያንና ፖለቲከኞቻቸው ግን ሰበብና ምክንያት ፍለጋ ላይ ናቸው። ይህ ደግሞ በዶናልድ ትራምፕ አስተዳደር ላይ አደጋ ደቅኗል። ፕሬዚዳንት ትራምፕ በሰሩት ስህተት ምክንያት የሚደርስባቸውን የፖለቲካ ክስረትና ውድቀት በዶክተር ቴዎድሮስ በዓለም የጤና ድርጅትና ቻይና ላይ ሙሉ በሙሉ ለማላከክ እየሞከሩ ነው። ፕሬዚዳንቱና ፓርቲያቸው በአሜሪካውያን ሞትና በደረሰው ከፍተኛ የኢኮኖሚ ቀውስ ላይ ተጠያቂ እንዲሆኑ በመስጋት የተለመደ ወሬያቸውን እየነዙ ይገኛሉ። ዶክተር ቴዎድሮስ ትላንት ባደረጉት ንግግራቸው አዎ ጥቁር ነኝ በማለት በልበ ሙሉነት ሲናገሩ ተደመጡ። አዎ ጥቁር ነኝ አሉ። ጥቁር ነኝ፣ አዎ በትክክል ጥቁር ነኝ፣ በሱም እኮራለሁ ሲሉም አጽንኦት ሰጥተው ተናገሩ። ላለፉት 3 ወራት የተቀናጀ የስም ማጥፋት ዘመቻ እየተካሄደባቸው መሆኑን በመግለጽ ይህም እስከ ግድያ ማስፈራሪያ ያደረሰ እንደሆነ ተናግረዋል። ዶክተር ቴዎድሮስ ከዓለም ሕዝብ እኩያ እኔ ነጥብ ነኝ፣ ተራ ሰው ነኝ ሲሉም ተናገሩ። አሁን የሚያሳስበኝ ይላሉ ዶክተር ቴዎድሮስ፣ አሁን የሚያሳስበኝ በየቀኑ በኮሮና ቫይረስ ምክንያት የሚሞተው የሰው ልጅ ህይወት እንጂ የግሌ ህይወት አያስፈራኝም፣ ምንም አይመስለኝም ሲሉ ተናገሩ። እንኳንም የ80,000 ሰው ህይወት የአንድ ሰው ህይወት እንኳን በዚህ ዓለም ውድ ነው ይላሉ ዶክተር ቴዎድሮስ። ለመሆኑ ኮሮናን ፖለቲሳይዝ ማድረግ ለማቆም ምን ያህል ሰው መሞት አለበት ሲሉ በአጽንኦት ይጠይቃሉ። ካሁን በኋላ ግን ይበቃል፣ ፖለቲከኞች በሽታውን ፖለቲካ ከማድረግ ተቆጠቡ ሲሉም መልሰው ይመክራሉ። አሜሪካና ቻይና ኮሮናን ፖለቲሳይዝ ማድረግ አቁመው በ1960ዎቹ ወረርሽኝ ሲመጣ በወቅቱ ኃያላን የነበሩት እንደ ጠላት ሲታያዩ የነበሩ ሶቪየት ህብረትና አሜሪካ ባላንጣነታቸውን ትተው አብረው ወረርሽኝ በሽታውን ለማጥፋት እንደተባበሩት አሁንም አሜሪካና ቻይና የፖለቲካ ባላንጣነታቸውን ትተው አብረው በኮሮና ወረርሽኝ ላይ እንዲዘምቱና ይህ ታሪክ እንዲደግሙ ጠይቀዋል። ዶክተር ቴዎድሮስ አሁን ጊዜው በሰው ልጆች ጠላት በሆነም ኮሮና ቫይረስ ላይ የምንዘምትበት ጊዜ እንጂ የኮሮና ፖለቲካ የምናራምድበት ወቅት አይደለም፣ የኮቪድ-19 ፖለቲካ ኳራንታይን መደረግ አለበት ሲሉም ለጋዜጠኞች በመግለጫቸው አጽንኦት ሰጥተው ተናገሩ። ድጋፍም አላቸው። ከጎረቤት ሀገራት ከጥቁር ከተወለዱባት ኢትዮጵያ እንዲሁም ከመላው ዓለም ድጋፍ አላጡም። የፈረንሳይ ፕሬዚዳንት ከአውሮፓ ከደገፏቸው አንዱ ናቸው። ኢማኑኤል ማክሮን እነ ትራምፕን
ይህን ጉዳይ ልታቆሙ ይገባል ቻይና እና አሜሪካ ይህንን ጉዳይ ልታቆሙት ይገባል ሲሉ ዛሬ መግለጫ ሰጥተዋል። እነሩራን ትራምፕ እና ሌሎች የሚቃወሙአቸውን ያህል ግን የሚደግፋቸው እየበዙ መጥቷል። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋቂ መሐመድ ቀዳሚ ደጋፊያቸው ሆነው ታይተዋል። የአሜሪካ መንግስት በዶክተር ቴዎድሮስ እና ባለሜጥና ድርጅት ላይ የጀመረውን ዘመቻ እንዳስገረማቸው ገልጸው አሁን ኮሮናን በመቆጣጠር ላይ እናተኩር የተጠያቂነት ጊዜ ይመጣል ሲሉም የትራምፕ መንግስትን በመቃወም ለዶክተር ቴዎድሮስ እና ለባለሜጥና ድርጅት አመራሮች ያላቸውን አድናቆት ገልጸዋል። የናሚቢያው ፕሬዝዳንት ሃጌ ጀንጊቦ ዶክተር ቴዎድሮስ የመላው ዓለም ትብብር አስፈላጊ በሆነበት ሰዓት አብሮነትን ያሳዩ እውነተኛ መሪ ናቸው ማለት አሞካሽተው ደግፈዋቸዋል። የሩዋንዳው ፕሬዝዳንት ፖል ካጋሚ የአፍሪካ ህብረት ኮሚሽን ሊቀመንበር ሐሳብ ሙሉ በሙሉ እንደሚስማሙ በትዊተር ገጻቸው ላይ ጽፈዋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አዳኖም የአፍሪካውያን ሙሉ ድጋፍ አላቸው ሲሉም ፖል ካጋሚ ገልጸዋል። የናይጄሪያ መንግስት ለዓለም የጤና ድርጅትና ለዶክተር ቴዎድሮስ አዳኖ ሙሉ ድጋፉን የገለጸ ሲሆን ለኮሮና ቫይረስ ወረርሽኝ ተገቢ ዝግጅትና ምላሽ እንዲሰጥ የዓለም የጤና ድርጅት ለሰጠው መመሪያና አመራርም ምስጋና አቅርበናል፣ ለሱንም እየተገበርን ነው ብለዋል። የቀድሞዋ የዲፕሎማሲ ዘመን አጋራቸውና የእናት ሀገራቸው ኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በትዊተር ገጻቸው እንደገለጹት ከሆነ አሁን ላይ በዓለም ላይ ቅድሚያ ልንሰጠው የሚገባ የሰዎች ህይወት ማዳን ነው ብለዋል። የዓለም የጤና ድርጅት በዶክተር ቴዎድሮስ አመራር ሰጭነት በጣም የሚያስፈልገው ወቅት ላይ የተሰጠውን ኃላፊነት በተገቢ መንገድ እየተወጣ ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ ጊዜ ልንሰጣቸው ይገባል ሲሉም መክረዋል። ዓለም አቀፍ ወረርሽኝ የሆነው ኮቪድ-19 በርካቶችን ለሞት እየዳረገ ነው። በጣም ተጋላጭ የሆኑ አካላት መጠበቅና መደገፍ ይጠበቅብናል ሲሉም ገልጸዋል። አሁን ያለንበት ጊዜ ጣት የመቀሳሰሪያና ጨዋታ የምንጫወትበት አይደለም ሲሉም ፕሬዝዳንቷ ጨምረው ገልጸዋል። ስለሆነም ሁሉም ነገር ቆሞ ከዓለም የጤና ድርጅትና ከዶክተር ቴዎድሮስ አዳኖም ጎን እንድንቆም ጥሪ አቅርበዋል። ይህ ሁሉ ሆኖም ሰውየው ዶክተር ቴዎድሮስ አዳኖም ኃላፊነታቸውን በተሻለ ሁኔታ እየተወጡ ያሉ ጥቁሩ ነጻ ሰው ናቸው።